ሰላም ውድ የኦል አርትስ ቤተሰቦች ዛሬ ደግሞ በኬሚስትሪ ቱቶሪያል ተመልሰናል። እንግዲህ ሀሳብ አስተያየታችሁን እየለገሳችሁኝ እያበረታታችሁኝ ጥሩ የሚባሉ ጥሩ የሆኑ እንዲሁም ገንቢ የሆኑ ቱቶሪያሎችን እሰጣችኋለሁ ማለት ነው። እናንተም ሰብስክራይብ እያደረጋችሁ አበረታቱኝ። በደብረታቦር ዩኒቨርሲቲ የተዘጋጀ አሪፍ የሆነ ፓወርፖይንት ነው። እንግዲህ ይህንን እንማማራለን ማለት ነው። እናንተ ግን አበረታቱኝ እያበረታታችሁኝ አይደለም። ሰብስክራይብ አድርጉኝ። አስተያየትም ካለ አስተያየት እየሰጣችሁኝ ብታልፉ ጥሩ ነው። እንዲሁም ከወደዳችሁት ላይክ እያደረጋችሁ ትለፉላለሁ። እንግዲህ ዛሬ የምንጀምረው ቻፕተር 1 ኔቸር ኤንድ ሴንስ ኦፍ ኬሚስትሪ ነው። እንግዲህ ስለ ቻፕተር 1 ብዙም ያን ያክል ከዚህ በፊት የተማርነው ቀለል ያለ ነው። እንግዲህ ለመግቢያ ያክል ተብሎ የተሰራ ነው። ያ ማለት እንግዲህ ቀለል ያለ ነው ሲባል ማንበብ አያስፈልግም ወይ መረዳት አያስፈልግም ማለት አይደለም። ማስታወስ ግድ ይለናል ማለት ነው። እንግዲህ ኬሚስትሪ የምንለው ከዚህ በፊትም እንዳየነው ኬሚስትሪ is a science that deals with the properties, composition and structure of substance defined as elements and compounds. The transformation they undergo and the energy that released or absorbed during this process. እንግዲህ ኬሚስትሪ የምንለው ሳይንስ ነው። ናቹራል ሳይንስ deals about the property, composition and structure of substance. እንግዲህ የሳብስታንስን ፕሮፐርቲ ባህሪ ኮምፖዚሽናቸው እንዴት ነው፣ ስትራክቸራቸው ምንድነው ምን ይመስላል የሚለውን ነገር የምናጠናበት ማለት ነው። ሳብስታንስ የምንላቸው ደግሞ ዲፋይንድ አስ ኤሌመንትስ ኤንድ ኮምፓውንድስ ብለን እንደምንከፍላቸው ነው። እንዲሁም ትራንስፎርሜሽን አንደርጎ ትራንስፎርም ሲያደርጉ ከአንዱ ፕሮፐርቲ ወደ ሌላ ፕሮፐርቲ ወር ከአንዱ ኤሌመንት ወደ ኮምፓውንድ ትራንስፎርም ሲያደርጉ and the energy ሪሊዝ የሚያደርጉት ወይም አብዞርብ የሚያደርጉትን ነገር ሁሉ የሚያጠና የሳይንስ የናቹራል ሳይንስ ዘርፍ ኬሚስትሪ ይባላል ማለት ነው። ኬሚስትሪ is an experimental science ነው። እንግዲህ እንደምናውቀው ብዙዎቻችን ኬሚስትሪ የምንለው ኤክስፐሪመንታል ሳይንስ ነው። Experiments are planned activities carried out using a certain equipment, apparatus and chemicals. certain የሆኑ ኢኩዊፕመንቶችን አፓራትስ ኤንድ ኬሚካልስን በመውሰድ ፕላን የሆነ አክቲቪቲ የምናደርግበት ኤክስፐሪመንት ይባላል ማለት ነው። ኬሚካል ኤክስፐሪመንቶች ናቸው ማለት ነው። using this equipments and chemicals scientists perform laboratory experiments ማለት ነው። ለላብራቶሪ ኤክስፐሪመንትን ምን ያደርጋሉ ፐርፎርም ያደርጋሉ ማለት ነው። እነዚህን ኢኩዊፕመንቶች በመጠቀም so the next it is mainly based on scientific laws that need observation and measurement. mainly based on scientific law በሳይንቲፊክ law based ያደረገ that need observation and measurement እና ኦብዘርቬሽን ያስፈልገዋል ማለት ነው። some basic skills and steps of experiment የምንላቸውን እንግዲህ ወደታች እናያለን ማለት ነው። observation and measurements are made during experiment. እንግዲህ በኤክስፐሪመንት ጊዜ ኦብዘርቬሽን እና ሜዠርመንት ሜድ ይደረጋሉ ማለት ነው። during and after experiment ደግሞ the result are recorded. ሪዛልቶቹ ደግሞ ሪከርድ ይደረጋሉ ማለት ነው። thus results are presented by systematic way. ሲስተማቲክ በሆነ ወይ ነው እንግዲህ እነዚህን ሪዛልቶች ምን የምናደርጋቸው ማለት ነው ፕሬዘንት የምናደርገው። ለምሳሌ ከዚህ ላይ አስቀምጦልናል በቻርት በግራፍ በቴብል ኦር ቴብል ኦፍ ዳታ። እንግዲህ በቻርት ልናስቀምጠው እንችላለን፣ በግራፍ ልናስቀምጠው እንችላለን፣ በቴብል ልናስቀምጠው እንችላለን ማለት ነው። የሰበሰብነው ዳታ እንግዲህ ይሄ ማለት ኬሚስትሪ የምንለው ኤክስፐሪመንታል ሳይንስ ስለሆነ ብዙ ጊዜ ግኝቶችን የምናገኘው ኤክስፐሪመንቶችን ፐርፎርም በማድረግ ነው ማለት ነው። እሺ ከዛ collected data are carefully analyzed to make
ኮንክሉዥን እንግዲህ እነዚህ ኮሌክትድ የሆኑት ዳታዎች ኬርፉሊ አናላይዝ ይደረጋሉ ለመስራት ኮንክሉዥንን ለመስራት ማለት ነው። እንግዲህ the essence or essential idea of chemistry essence ማለት essential idea ለምን እንደሚያስፈልግ ነው የሚያስፈልግበት አይዲያው ማለት ኤሴንሱ ምንድን ነው የሚለው ነው። the essence of chemistry is the study of chemical reaction and the combination of the elements and their compounds to give new compound እንግዲህ ስተዲ ማለት ስለ ኬሚካል ሪያክሽን የሚያጠና እንዲሁም ኮምቢኔሽን ኦፍ ኤሌመንቶች ኮምባይን የሚያደርጉበት ለምሳሌ ኤሌመንት ኤክስ ፕላስ ኤሌመንት ዋይ ሊድስ ኤሌመንት ኮምፓውንድ ኤክስ ዋይ ሊሆን ይችላል ማለት ነው። and their compounds to give new compound. Another is role of chemistry እንግዲህ የኬሚስትሪ አፕሊኬሽኑ ምንድን ነው የሚለውን የምናይበት ነው። ደግሞ in our daily life production of new materials and qualities to satisfy social needs ማለት ነው። እንግዲህ in our daily life በዕለት ተዕለት ኑሯችን ኒው ማቴሪያል ፕሮዲውስ ይሆናሉ የተለያየ ኳሊቲ ያላቸው ማቴሪያሎች ፕሮዲውስ ይሆናሉ እንግዲህ የኛን ሶሻል ኒድ ለማሟላት ማለት ነው። እንግዲህ በተለያዩ ዘርፎች ኬሚስትሪ አፕሊኬሽን አለው። እንግዲህ እያንዳንዱን እንገልጻለን። የመጀመሪያው በአግሪካልቸራል ኬሚካል ላይክ ፈርቲላይዘር ፔስቲሳይድ ኤንድ ሀርቢሳይድ እንግዲህ በአግሪካልቸር ሮል ኦፍ ኬሚስትሪ ምንድነው እንግዲህ ፈርቲላይዘርን የምናመርተው በኬሚስትሪ ኒዮሎጂ ነው። ፔስቲሳይድን የምናመርተው በኬሚስትሪ ኒዮሎጂ ነው። እንደ ሀርቢሳይዶችንም የምናመርተው በኬሚስትሪ ኒዮሎጂ ነው ማለት ነው። ኢን ፉድ ፕሮሰሲንግ ኤንድ ፕሪዘርቪንግ እንግዲህ ፉድን ፕሮሰስ ለማድረግ እና ፕሪዘርቭ ለማድረግ አሁንም ኬሚስትሪ ትልቅ ሮል አለው ማለት ነው። ያ ማለት እንግዲህ ፉድ ብዙ ጊዜ ታዩ ከሆነ እንደዚህ አይነት ኬሚካል አለው ለምሳሌ የታሸጉ ፉዶች እንደዚህ አይነት ኬሚካል አላቸው ብሎ የሚገልጽ አለ ራሱን ችሎ የኬሚካሎች እና እንግዲህ ይሄን ፕሮሰስ ሲያደርጉ ወይም ፕሪዘርቭ ሲያደርጉ ምን የኬሚስትሪ ኒዮሎጂ ይጠቀማሉ ማለት ነው። የኬሚስትሪ ኒዮሎጂ ስኪል ይጠቀማሉ። እንግዲህ in production of medicines and drugs that are used to cure disease in production of ሜዲሲኖችን መድኃኒቶችን ለማምረት እንዲሁም ድረጎችን that are used to cure ዲዚሶችን ለማዳን ወይም ለመፈወስ እንግዲህ ሮል ኦፍ ኬሚስትሪ አንዱ አካል ነው ማለት ነው። in construction industry in the production of materials በኮንስትራክሽኑ ዘርፍ ደግሞ አሁን ብዙ ጊዜ ፔንቶች ሲሜንት እንዲሁም ሌሎች ነገሮች ሁሉ በምንድነው በኬሚስትሪ እውቀት የተሰሩ ናቸው። ስለዚህ አፕሊኬሽን ኦፍ ኬሚስትሪ ነው ማለት ነው። ማኑፋክቸሪንግ ማኑፋክቸሪንግ ፕሮሰስ ደግሞ various products cosmetics textile dyes soaps detergent plastic and many other materials are produced with the knowledge of chemistry. then chemistry is a central science ይባላል። እንግዲህ ሴንትራል ሳይንስ ነው። እዚህ ላይ እንደምታዩት ኬሚስትሪ various field of ስተዲዎች ጋራ ምን ያደርጋል ማለት ነው ኢንተርሪሌትድ ያደርጋል ማለት ነው። ለምሳሌ የሜዲሲን ጋር ብናይ ኒውሮሎጂ ሳይኮሎጂ ፓላንቲዮሎጂ ጂኦሎጂ ፊዚክስ አስትሮኖሚ ሜትሮሎጂ ኤሌክትሮኒክስ ሜታለርጂ ኢንጂነሪንግ አርኪኦሎጂ ኢኮሎጂ አግሪካልቸር ቦታኒ ባዮሎጂ and many other fields are interconnected with the chemistry እንግዲህ ፊዚክስን ብናይ ስለ ማተር ስናጠና ከኬሚስትሪ ጋር እናገናኘዋለን። ብዙ ነገሮችን ስለ አስትሮኖሚ ስናጠና እንግዲህ ሁሉም እንግዲህ በዚህ ዩኒቨርስ ላይ ያለው ነገር የተፈጠረው ወይም የመጣው እንግዲህ አተም ከሚባሉት አንስቶ
ሞለኪውልስ፣ ኮምፓውንድስ ኤንድ እንዲሁ የምናያቸው ቢግ ነገሮች ሜቴዎራይት የሚባሉትን ነገሮችን ጨምሮ የመጣው ከትንሽ ፓርቲክል አተም መሆኑን እንግዲህ ከኬሚስትሪ ጋር በጥቂቱ የሚያገናኘው ኤሌክትሮኒክስ እንግዲህ ሎጂክ ላይ እንደምናውቀው ዶፒንግ ምናምን የሚባል ነገር አለ ከኤሌክትሮኒክስ ጋር የሚያገናኙ እንዲሁም ከረንቶች ምናምን በሲያልፉ ኬሚስትሪ ነው ማለት ነው። እንዲሁም ሌሎች ኢንጂነሪንጎች በቃ ብዙ አይነት ቫሪየስ ፊልድ ጋር ኬሚስትሪ ኢንተርኮኔክት ስለሚያደርግ ሴንትራል ሳይንስ ነው እንለዋለን ማለት ነው። ሳይንቲፊክ ሜቶድ ኦፍ አናላይሲስ የምንለው ደግሞ ሳይንቲፊክ ሜቶድ ኦፍ አናላይሲስ የምንለው the scientific method is the process of objectively establishing fact through testing and experimentation እንግዲህ ኤክስፐሪመንት በመስራት እና ቴስት በማድረግ ምንድነው ፋክቶችን ኢስታብሊሽ ማድረግ ኦብጀክቲቭሊ ፋክቶችን ኢስታብሊሽ ማድረግ ነው። ስሩ ምንድነው ቴስቲንግ ኤንድ ኤክስፐሪሜንቴሽን ቢኮዝ ኬሚስትሪ ኢዝ አን ኤክስፐሪሜንታል ሳይንስ እንግዲህ ፋክቶችን ኢስታብሊሽ እናደርጋለን ማለት ነው። the scientific method is method of investigation involving experimentation and observation to acquire ማለት ነው። ሳይንቲፊክ ሜቶድ የምንለው ሜቶድ ኦፍ ኢንቨስቲጌሽን ነው። ኢንቨስቲጌት የምናደርግበት ሜቶድ ነው። ኢንቮልቪንግ ኤክስፐሪመንት እና ኦብዘርቬሽንን ኢንቮልቭ ያደርጋል ማለት ነው። እንግዲህ ቱ አኳየር ኒው ኒዮሎጂ ለማድረግ ነው። ኒው የሆነ ኒዮሎጂን ለማግኘት ፕሮብለሞችን ሶልቭ ለማድረግ እንዲሁም ኩዌስችኖችን አንሰር ለማድረግ ያገለግለናል ማለት ነው። ሳይንቲፊክ ሜቶድ the basic process involves እንግዲህ ቤዚክ ፕሮሰስ የምንላቸው ሳይንቲፊክ ሜቶድ ሜኪንግ አን ኦብዘርቬሽን ወይም አስክ ኩዌስችን እንግዲህ የሆነ ሰው አንድ ነገር ስለ አንድ ነገር ኤክስፐሪመንት መስራት ከፈለገ ወይም ሳይንቲፊክ ኢንቨስቲጌሽን ማግኘት ከፈለገ መጀመሪያ ኦብዘርቭ ያደርጋል ማለት ነው። ለምሳሌ አሁን የምናየው ነገር ብዙ ጊዜ ምን ኦብዘርቭ አሁን ለምሳሌ ቾክ ትንሽ ቅንጣት አላት። ያችን ቅንጣት ስናይ ይቺ ቅንጣት ከዚህ በታች መከፈል ትችላለች ወይስ አትችልም የሚለውን ነገር ለማየት እንግዲህ ኦብዘርቭ ማድረግ አለብን ማለት ነው። ስለዚህ ከዛ በኋላ አስክ ኩዌስችን ጥያቄ እንጠይቃለን። ከዛ ፎርሚንግ ሃይፖቴሲስ የራሳችን የሆነ ኤዱኬትድ ገስ ወይም ቴንታቲቭ ኤክስፕላኔሽን ኦፍ አን ኤክስፐሪመንት እናስቀምጣለን ማለት ነው። ሃይፖቴሲሳችን ራሳችን ገስ እናደርጋለን ይሄ ሊሆን ይችላል ብለን ማለት ነው። ኤዱኬትድ የሆነ ገስ ነው ግን ዝም ብሎ እንደማንኛውም ዝም ብሎ ገስ አይደረግም። ሜኪንግ ፕሪዲክሽን እዛ ፕሪዲክት እናደርጋለን መጀመሪያ ላይ ሃይፖቴሲስን ከሰራን በኋላ ሜኪንግ ፕሪዲክሽን እዛ ኮንዳክቲንግ አን ኤክስፐሪመንት ፋይናሊ አናላይዚንግ ሪዛልቱን አናላይዝ እናደርገዋለን። ከዛ ኮንክሉዥን ፎርም የምናደርገው ደግሞ ሪዛልታችን ከሃይፖቴሲሳችን ጋር ማች ካደረገልን እንግዲህ ኮንክሉዥን ምን እናደርጋለን ፎርም እናደርጋለን ማለት ነው። አይ እንግዲህ ፋይናሊ ደግሞ አናላይዚንግ ሪዛልታችን ደግሞ ከሃይፖቴሲሳችን ጋር ማች ካላደረገ መልሰን ሃይፖቴሲስ ዲቨሎፕ እናደርጋለን ማለት ነው። the general steps in scientific method are observation, hypothesis, experiment, theory and law የሚባሉት ናቸው። መጀመሪያ ኦብዘርቭ እናደርጋለን። ኦብዘርቭ ያደረግነውን ነገር ደግሞ ኩዌስችን ካለ አስክ ኩዌስችን ካለበለዚያ ሃይፖቴሲስ እናመጣለን ማለት ነው። ከሃይፖቴሲስ በኋላ ኤክስፐሪመንት ይኖረናል። ከዛ ቲዮሪ ከዛ ሎው ይሆናል ማለት ነው። እንግዲህ ቤዚክ ስቴፖቹ ናቸው እነዚህ የሳይንቲፊክ ሜቶድ ቤዚክ ስቴፖች ናቸው። የመጀመሪያው አስክ ኩዌስችንን አስክ ኩዌስችን እናደርጋለን። እዛ ሃይፖቴሲስ ኮንስትራክት እናደርጋለን። ቴስት ዊዝ ኤክስፐሪመንት ቢኮዝ everything we
we want to know about things in chemistry is observed with chemistry with experiment or worked with experiment ማለት ነው። በኤክስፐሪመንት ነው የምንሰራው ማለት ነው። ያንን ነገር ለማግኘት የምንፈልገውን ዋንት የምናደርገው ነገር በኤክስፐሪመንት ነው መጨረሻ ላይ እንትን የምንለው። ከዛ አናላይዝ ዘ ሪዛልቱን አናላይዝ እናደርጋለን። ከዛ ኮንክሉዥን ፎርሙሌት እናደርጋለን ማለት ነው። ከዛ ሜኪንግ አን ኦብዘርቬሽን ወይም አስክ ኩዌስችን የምንለው ነገር the first step ነው። firstly የሚመጣ ስቴፕ ነው ማለት ነው። to observe something that you would like to learn about or ask question that you would like answered እንግዲህ ለመማር ማለት you would like to learn ወይም ask question that you would like to answer ማወቅ የፈለከውን ወይም መልስ ማግኘት የፈለከውን ነገር መጀመሪያ make observation ታደርጋለህ። መጀመሪያ first step ነው ማለት ነው። first stepአችን ነው ማለት ነው። some example would be ለምሳሌ እንደ ኤግዛምፕል I observe that our total available network bandwidth drop at noon every weekday or how can we increase our website registration number እንላለን ማለት ነው። እንግዲህ ምን ኦብዘርቭ አደረግን ማለት ነው። our total available network bandwidth in the lunch time ወይም ኑን ከሰዓት ላይ ምን ይሆናል every weekday ድሮፕ ያደርጋል ማለት ነው ኔትወርክ ባንድዊድዝ ግን ስለዚህ how can we increase our website registration numbers የሚለውን ነገር አስክ እናደርጋለን ማለት ነው። gather background information እንግዲህ ስለዚህ ያለውን ነገር background information gather እናደርጋለን። that this involves doing research into what is already known about the topic እንግዲህ ይህንን ያጠና ነው ከዚህ በፊት ያልነው ስለዚህ ቶፒክ ስለ ኔትወርክ ባንድዊድዝ ምን እናደርጋለን ማለት ነው። ባክግራውንድ ሪሰርች ማለት ባክግራውንድ ኢንፎርሜሽኑን ጋዘር እናደርጋለን ማለት ነው። this is also involving finding if anyone has already asked the same question እንግዲህ ሌሎች እንደኛ ተመሳሳይ አይነት ጥያቄ ከጠየቁ አሁንም ፋይንድ አውት እናደርጋለን ማለት ነው። ሌላኛው ሃይፖቴሲስ ነው። እንግዲህ ሃይፖቴሲስ የምንለው ነገር is intelligent guess ወይም educated guess of the scientist about any observable fact መጀመሪያ ኦብዘርቭ ያደረግነው ነገር እናደርጋለን guess እናደርጋለን intelligent guess እንለዋለን ወይም tentative explanation እንለዋለን ማለት ነው። hypothesis an explanation for the observation or question when a tentative explanation for the observation is useful if it can be used to make prediction that can be tested by further experiment and can thereby be verified እንግዲህ tentative explanation የምንለው for the observation is hypothesis እና it is full it can be used to make prediction ለመስራት useful ነው ማለት ነው እንጠቀምበታለን and tested by further experiment ይሄ ደግሞ በምን ቴስት ይደረጋል ማለት ነው። ሃይፖቴሲስ እንዳለ እንቀበለው ማለት ነው። እንግዲህ further experiment ቴስት እናደርጋለን ማለት ነው። some examples would be our employees watching online እንግዲህ ከዚህ ከበፊቱ ኤግዛምፕል ካለው ቀጥሎ ነው የሚሄደው ማለት ነው። our employees watching online video during lunch is using our internet bandwidth or our website visitors doesn't see our registration form ስለዚህ እንዴት አድርገው ገስ አደረጉ ማለት ነው። እንግዲህ our employees watching online video during እንግዲህ የኛ ተቀጣሪዎች ማለት ነው watching online video ያያሉ online video during the lunch online ያያሉ ስለዚህ our internet band using our internet bandwidth ነው ስለዚህ
our website visitors doesn't see our registration form ስለዚህ የኛ ዌብሳይት ቪዚተሮች የኛን ሬጅስትሬሽን ፎርም ቪዚት አድርጉትም አለን ማለት ነው። the hypotheses that are not disproved by experiment developed into theory ስለዚህ ይሄ ሃይፖቴሲስ ትክክል ከሆነ ምን ይሆናል ማለት ነው? ወደ ቲዮሪ ዲቨሎፕ ይሆናል ማለት ነው። ዲቨሎፕ ካልሆነ ግን እንደገና ሃይፖቴሲሱን እንትን እያል እንሰራለን ማለት ነው። መልሰን create a prediction and perform a test እንግዲህ ፕሪዲክት ማድረግ ነው መጀመሪያ ላይ ቴስቱን ፐርፎርም እናደርጋለን ማለት ነው። መጀመሪያ create testable prediction based on the hypothesis እንግዲህ some examples would be ከቅድሞ የወጣ ነው ይሄ if we block video sharing sites our available bandwidth will not go down significantly during lunch እንግዲህ የኛም ቪዲዮ ሼሪንግ ሳይቱን ብሎክ ካደረግነው የኛ available bandwidth will not go down significantly during lunch እንግዲህ አይቀንስም ማለት ነው። ስለዚህ በላንች ታይም ጊዜ አይቀንስም። ስለዚህ if we make our registration box bigger ይሄ ደግሞ ሁለተኛው prediction ነው። bigger a greater percentage of visitors will register for our website than before the change እንግዲህ የኛን registration boxን ተለቅ ካደረግነው greater percentage ያላቸው ቪዚተሮች የኛን ዌብሳይት ያዩታል ይመዘገባል ሬጂስተር ያደርጋሉ ማለት ነው። ስለዚህ ከሁለቱ ፕሪዲክሽን እንግዲህ አንዱን መጠቀማችን አይቀርም ማለት ነው። ቲዮሪ የምንለው ነገር ደግሞ scientifically acceptable idea or principle to explain the phenomenon የሆነ ነገር ኤክስፕሌን ለማድረግ ሳይንቲፊካሊ አክሴፕቴብል የሆነ አይዲያ ነው ወይም ፕሪንሲፕል ነው ማለት ነው። ቲዮሪ የምንለው ነገር is an explanation of the general principles of certain phenomena that has considerable evidence or fact to support it እንግዲህ explanation to the general principle of a certain phenomena ማለት ነው። ስለሆነ ፌኖሜና የሆነ ጀነራል ፕሪንሲፕል ያለው ኤክስፕላኔሽን ነው ማለት ነው። explanation that has considerable evidence or fact support it ላው የምንለው ነገር ደግሞ እንግዲህ ቲዮሪ የምንለው ነገር ከጊዜ ጊዜ እየተሻሻለ ሊመጣ ይችላል ወይም በየጊዜው ሊሻሻል ይችላል ማለት ነው። የሰው ልጅ አእምሮ ባደገ ቁጥር እየተሻሻለ ይመጣል። ለምሳሌ ብዙ አይነት ቲዮሪዎች ተሻሽለዋል ከዚህ በፊትም እንዳየናቸው። ላው የምንለው ነገር ግን አክሴፕትድ የሆነ ነገር ነው። ሁሌም ቢሆን አክሴፕትድ የሆነ ነገር this ፋክት የሆነ ነገር ሲሆን ላው እንለዋለን ማለት ነው። states only what happens it does not address the question of why የሚለውን አድሬስ አያደርግም ማለት ነው። what happens የሚለውን ብቻ ስቴት ያደርጋል ማለት ነው። ስለዚህ why የሚለውን ጥያቄ የሚመልስልን ማን ነው ማለት ነው? ቲዮሪ ነው ማለት ነው። why የሚለውን ነገር የሚመልስልን ቲዮሪ ነው። ግን what happens ብቻ የሚለውን ነገር ነው ነገር it may serve to verify a broad area and may provide a basis for explaining many laws ስለዚህ serve to unify a broad area and may provide a basis ይሆናል ማለት ነው። መሰረት for explaining many laws ለሌሎች ላዎችም ደግሞ አሁንም ምን ይሆናል basis ሊሆን ይችላል ማለት ነው። it is general statement that summarize facts that come from many experiments እንግዲህ ጀነራል ስቴትመንት ነው። that summarize facts እንግዲህ ቅድም እንደነገርኳችሁ ፋክትን ነው ሰምራይዝ የሚያደርገው that come from many experiments through many experiments through repeated experiments ፋክት ሆኖ ከተገኘ ይሄ ላው ልንለው እንችላለን ማለት ነው። ላው እንለዋለን። ሜን ዲፍረንስስ ቲዮሪ ቤስ ላው እንግዲህ የቲዮሪ እና የላው ዲፍረንሳቸውን እንግዲህ እዚህ ላይ እናያለን ማለት ነው። ቲዮሪ የምንለው
explain why something happens ለምን something happen አደረገ የሆነ ነገር እንዴት happen ለምን happen አደረገ የሚለውን whereas law describes what happens ከዚህ ላይ ነው what happens የሚለውን ብቻ describe ያደርጋል ማለት ነው when certain conditions are present እንግዲህ what happens where certain conditions are present የሚለውን ነው ማለት ነው እንትን የሚሉልን ሌላኛው ደግሞ ቲዮሪ versus law የሚለውን በሰንጠረዥ ያስቀምጦልናል ለዚህ ላይ ማየት እንችላለን ቲዮሪ explains why something happen ነው ይሄኛው ደግሞ what happens when a certain condition are present explain the case of phenomenon explain ያደርጋል ይሄኛው ግን describe the nature of phenomenon case ማለት why የሚለውን reason out የሚያደርግልን ነው ይሄ ግን nature of phenomenon የሆነ ነገር nature describe ያደርግልናል ማለት ነው ይሄ ደግሞ describe the nature of a phenomenon ይሄኛው የሚላል ይሄኛው ደግሞ based on proof or evidence በፕሩፍ ወይም በኤቪደንስ ቤዝድ የሚሆን ነገር ይሄ ፋክት የሆነ ነገር ላው የምንለው ነገር ማለት ነው many not consist of conditions may not consist of conditionዎችን consist ላያደርግ ይችላል ይሄኛው describe what happens when a certain conditional meet የሚለው ነገር ደግሞ ላው ይገልጽልናል ማለት ነው can be revised or replaced as a new evidence comes to the light እንግዲህ main point እዚህ ላይ ነው ማለት ነው not typically revised since they are universally observable የሆኑ ነገሮች ናቸው እንግዲህ ላው የምንላቸው can be revised ሊደረጉ ይችላሉ ወይም replace ሊደረጉ ይችላሉ new evidence comes to light እንግዲህ new evidence እየታየ ሲመጣ ምን ሪቫይዝ ወይም ሪፕሌስ ሊደረጉ ይችላሉ ላው ማለት ነው ቲዮሪ ግን ኖት ታይፒካሊ ሪቫይዝ ሊደረግ አይችልም ሪፕሌስ ሊደረግ አይችልም ዩኒቨርሳሊ ኦብዘርቬብል የሆነ ነገር ስለሆነ እንደገና ሪቫይዝ የምናደርገው ነገር አይደለም ማለት ነው ላው የምንለው ነገር እንግዲህ classify each statement as law theory and experiment hypothesis and observation እያላችሁ ክላሲፋይ አድርጓቸው ይላል አይሲ እንግዲህ ይሄንን አብረን ብናየው ጥሩ ነው እንደ ጥያቄ ራሳችሁን ይፈትሻል እዚህ ላይ ፓውዝ አድርጋችሁ ማየት ትችላላችሁ እኔ ግን መልሱን ቀጣይ አሳያችኋለሁ ማለት ነው አሁን ላይ ግን ፓውዝ አድርጋችሁ ራሳችሁን ትፈትሻላችሁ ማለት ነው እንግዲህ መልሱ ያንደኛው ምንድነው የሚለው this is general statement of relationship between the properties of liquid and solid water so it's law እዚህ ላይ የምናየው ነገር ምንድነው I see always float on liquid water liquid water ላይ float ያደርጋል ይሄ ምንድነው ማለት ነው law ነው ሁሌ ኦብዘርቭ የምናደርገው ነገር ነው ማለት ነው ይሄ I see cube አሁን ከሊኩዊድ ዋተር ላይ ፍሎት ያደርጋል ማለት ነው ፍሎት ያደርጋል ይሄ ደግሞ ፋክት የሆነ ነገር ስለሆነ ኦብዘርቭ የምናደርገው ስለሆነ ሁሌም ኦብዘርቭ የምናደርገው ነገር ስለሆነ እንደ ላው እንወስደዋለን ማለት ነው birds evolved from dinosaur እንግዲህ የወፍ ዝርያዎች ከዳይኖሰር ኢቮልቭ የሆኑ ናቸው ሲል አሁን ምን ይመስላል ስታዩት ራሱ የሆነ ሃይፖቴሲስ ይመስላል ምክንያቱም ይሄ የተረጋገጠ ነገር አይደለም ቲዮሪ አንለውም ወይም ፋክት ነው ሆኖ ላው አንለውም ወይም ኤክስፐሪመንት አንለውም ማለት ነው ስለዚህ ይሄ ቲዮሪ ብለን እንገልጸዋለን ማለት ነው this is a possible explanation for the origin of bird so it's hypothesis ማለት ነው explanation possible ሊሆን ይችላል የሚል explanation ነው ማለት ነው ሌላኛው ደግሞ hot air is less dense than cold air እንግዲህ hot air የምንለው less dense than cold air ነው probably because the component of hot air are moving from more rapidly ማለት ነው rapidly move ያደርጋሉ hot airዎች ከcold airዎች ማለት ነው ይህ ስቴትመንት ደግሞ tries to explain the relationship between the temperature and the density of air based on fundamental principle ነው ስለዚህ
ቲዮሪ እንለዋለን ማለት ነው። ቲዮሪ እንለዋለን። ምክንያቱም ይሄ ዋት ሃፕንስ ምናምን የሚለውን ነገር ስለሚያጠና ማለት ነው። እሺ when 10 gram of ice were added to 100 milliliter of water at 25 degrees centigrade, the temperature of the water decreased to 15.5 degrees centigrade after the ice melted. ይህን እንግዲህ ብዙዎቻችን እንሳሳታለን ብዬ አስባለሁ። ብዙዎቻችን ተሳሳታላችሁ ብዬ አስባለሁ። እንግዲህ ይሄ ምን እንደሆነ አብረን እናየዋለን። እስኪ ለራሳችሁ ቆም ብላችሁ አስቡበት። መጀመሪያ ግን ወደ መልሱ ስንሄድ ደግሞ when እንግዲህ 10 ግራም ኦፍ አይሲ ወይም የበረዶ 100 ሚሊ ሊትር ኦፍ ዋተር ላይ at 25 ዲግሪ ሴንቲግሬድ ቴምፕሬቸሩ ሆኖ the water decreased to 15.5 ዲግሪ ሴንቲግሬድ ዲክሪዝ አደረገ ነው የሚለን after the ice melted አይሲው ሜልት ከሆነ በኋላ ወደ 15.5 ዲግሪ ሴንቲግሬድ ዲክሪዝ እንዳደረገ ይነግረናል ማለት ነው። ይሄ እንግዲህ ኦብዘርቭ የምናደርገው ነገር ነው ማለት ነው። ስለዚህ ይሄ ኦብዘርቬሽን ነው፣ ኦብዘርቭ የምናደርገው ነገር ነው። ሌላኛው አምስተኛው ምንድነው? the ingredients of ivory soap የሚባለው ኢንግሪዲየንቶቹ were analyzed to see whether it's really 99.44% pure as advertised ልክ አድቨርታይዝ እንደተደረገው 99.44% ፒውር መሆን ነው አይደለም የሚለውን ምንድነው were analyzed to see ይለናል ማለት ነው። ይሄ እንግዲህ አናላይዝድ እያደረግን ነው ማለት ኤክስፐሪመንት እየሰራን ነው። ስለዚህ አናላይዝ ዲዛይን ቱ ቴስት እያደረግን ነው ማለት እንደ አድቨርታይዝ እንደተደረገው ነው ወይስ አይደለም የሚለውን ቴስት እያደረግን ነው ማለት ነው። አሁንም ሌላ ኤክሰርሳይዝ አለ። ከዚህ ላይ መልሱ አብሮ አለላችሁ። ፓውዝ አድርጋችሁ ማየት ትችላላችሁ። በዚህ መልኩ የተሰራ ስለሆነ the domain of chemistry እንግዲህ ሌላው domains of chemistry ብዙ ጊዜ chemistry study and describe the behavior of matter and energy in 3 different domains እንግዲህ chemists study and describe behavior of matter እንግዲህ የማተርን behavior ባህሪ እና ኤነርጂ የማተርን ኤነርጂ በ3 ዲፍረንት ዶሜኖች ዲስክራይብ ያደርጉታል ማለት ነው። አንደኛው በማክሮስኮፒክ፣ ማይክሮስኮፒክ ኤንድ ሲምቦሊክ። እንግዲህ ማይክሮስኮፒክ ዶሜን የምንለው ከስሙ እንደምንረዳው ማይክሮ ሚን ቲኒ ነው። ኢንክሉድ አዮን፣ ኤሌክትሮንስ፣ ፕሮቶንስ ኤንድ ኒውትሮንስ፣ ኬሚካል ቦንድ፣ አቶሚክ፣ ሞለኪውላር ኤንድ ኒውክሊየር ፌኖሜና ሲሆኑ እነዚህ ነገሮች ማይክሮስኮፒክ እንላቸዋለን ማለት ነው። ማክሮስኮፒክ ዶሜን የምንለው ደግሞ realm of everyday things that are large enough to see directly by human sight and touch እንግዲህ በሴንስ ኦርጋናችን ዳይሬክትሊ ዲቴክት የምናደርጋቸው ወይም ሲ ማድረግ የምንችላቸው ወይም ታች ልናደርጋቸው በሂውማን ሳይት ሲ ወይም እናደርጋቸው ወይም ታች ልናደርጋቸው የምንችላቸው ነገሮች ማክሮስኮፒክ ዶሜንስ እንላቸዋለን ማለት ነው። እንግዲህ ማክሮስኮፒክ ዶሜን ከምንላቸው ውስጥ ምንድናቸው ማለት ነው? ፊዚካል ኤንድ ኬሚካል ፕሮፐርቲዎችን ኦብዘርቭ ማድረግ፣ ዴንሲቲ፣ ሶሉቢሊቲ፣ ፍሌሜቢሊቲ እነዚህ ሁሉ ማክሮስኮፒክ ዶሜን እንላቸዋለን ማለት ነው። ሲምቦሊክ ዶሜን የምንላቸው ደግሞ ኮንቴንስ ዘ ስፔሻላይዝድ ላንጉጅ ኤንድ used to represent components of macroscopic and microscopic ዶሜኖች ማለት ነው። ስለዚህ ሲምቦሊክ ዶሜን የምንላቸው ደግሞ ስፔሻላይዝድ በሆነ ላንጉጅ ሪፕሬዘንት የምናደርጋቸው ሲሆኑ ቦዝ የማክሮስኮፒክንም የማይክሮስኮፒክ ዶሜኖችንም ሪፕሬዘንት እናደርጋቸዋለን። ለምሳሌ ሲምቦሊክ የሆነ ሌተሮችን በመጠቀም ለምሳሌ አልሙኒየም ብለን ልናወራ የአልሙኒየምን ሲምቦል ኤኤል ብለን የምንጽፍ ከሆነ እንደዚህ በዚህ ሪፕሬዘንት የምናደርግ ከሆነ ለምሳሌ ኤኤል ፕላስ ኦ2 gives us አልሙኒየም ኦክሳይድ እያልን
ምንጽፍ ከሆነ ይሄ ሲምቦሊክ ዶሜን እንለዋለን ማለት ነው። ስቴት ኤንድ ክላሲፊኬሽን ኦፍ ማተር እንግዲህ ማተር ስቴት የምንለው ነገር ምንድነው እና ማተርን ደግሞ ክላሲፋይ የምናደርግበት ነው ማለት ነው። ማተር is anything that occupies space and that has a ማስ ያለው ወይም ስፔስ ሊይዝ የሚችል ነገር ሁሉ ማተር እንለዋለን ማለት ነው። እንግዲህ ኤግዛምፕሎቹ እንግዲህ ከኛ ጋር ፋሚሊያር ናቸው። ዋተር፣ ኤር፣ ሱገር including human being, milk, soil and animals and plants are some examples of matter ናቸው። እንግዲህ ማተርን ብዙዎቻችን ምን እንደሆነ እናውቃቸዋለን። ኢንክሉዲንግ ዩኒቨርሳል ኦብጀክቶች ነው። ለምሳሌ በዩኒቨርስ ውስጥ ሁሉ ያሉትን እንደ ሜቴሮይድ እነዚህ ነገሮች ሁሉ ማተር ናቸው ማለት ነው። ማተር ናቸው። ፊዚካል ስቴት የምንለው ደግሞ ሚንስ ሃው ዘ ኦብጀክት ኢዝ ሪፕሬዘንትድ አት ኤ ጊቨን ኮንዲሽን ማለት ነው። ኦብጀክትን እንዴት ሪፕሬዘንት የምናደርግበት ኮንዲሽን ነው ማለት ነው። 3 ፌዞች አሉ፣ ፊዚካል ስቴቶች አሉ። እንግዲህ እነዚህ የምናውቃቸው ናቸው። እነሱም ሶሊድ፣ ሊኩዊድ ኤንድ ጋዝ የምንላቸው ናቸው ማለት ነው። this depends on pressure, temperature and how particles within a molecule or element are closely or loosely packed together እንግዲህ ሞለኪውሎቹ or ኤሌመንቶች closely or loosely packed together እንግዲህ ተቀራረቡ ወይም ፓክድ የሆኑ ናቸው ወይስ ሴፓሬትሊ ያሉ ናቸው የሚለውን ነገር የምናይበት ነው። ዲፔንድ የሚሆነው ደግሞ በፕሬሸር፣ ቴምፕሬቸር እንዲሁም ዘ ኮምፓክትነስ ወይም ፓክ መሆናቸው ወይም ሴፓሬት መሆናቸው የምንገልጽበት ነው ማለት ነው። ክሬቲንግ those different phases ማለት ነው። እንግዲህ the same substance may exist in different states at different condition the same substance የምንላቸው may exist in different states at different condition በተለያየ ኮንዲሽን the same substance አንድ አይነት ሳብስታንስ ወደ የተለያዩ ስቴቶች ልናስቀምጠው እንችላለን። እንግዲህ ለዚህ ፋሚሊያር የሆነ ኤግዛምፕል ሶፊስቲኬትድ የሆነ ኤግዛምፕል ዋተርን ማየት እንችላለን። እንግዲህ ውሃን እንደምናየው ከ0 ዲግሪ ሴንቲግሬድ እና ከዛ በታች ሲሆን ወደ ሶሊድነት ይቀየራል። ከ0 እስከ 100 ሲሆን ደግሞ ሊኩዊድ ይሆናል። ከዛ በኋላ ደግሞ ቫፐር ወይም ጋዝ ይሆናል ማለት ነው። solid is a rigid form of matter that has definite solid የምንለው ደግሞ rigid form ነው and that have definite shape whatever the shape of this container ማለት ነው። የያዘው የኮንቴነሩ ሼፕ ምንም ነገር ይሁን ራሱን የቻለ definite shape ያለው ሶሊድ ነው። እንግዲህ ሶሊዶችን ብዙ ጊዜ እንደምናውቃቸው ሬጉላር እና ኢሬጉላር ሼፕድ ብለን እንከፍላቸዋለን ማለት ነው። volumes of solid do not vary much with changes in temperature and pressure እንግዲህ የሶሊድ ቮሊዩም ቫሪ አያደርግም። እንግዲህ ቴምፕሬቸሩ እና ፕሬሸሩ ቼንጅ ሲሆን ቫሪ አያደርግም ማለት ነው። ኮመን ሶሊድስ የምንላቸው እንግዲህ እናውቀዋለን፣ ለኛ አይጠፋንም። ብራስ፣ ግራናይት፣ ኳርትዝ፣ ኮፐር፣ ታይታኒየም፣ ቫናዲየም ኤንድ ሲሊከን የምንላቸው ነገሮች ሁሉ ሶሊድ ናቸው ማለት ነው። እንግዲህ ሊኩዊድ የምንለው ደግሞ ፍሉድ ፎርም ነው fluid form of matter and one that flow የሚያደርግ ወይም fluid form of matter ነው ማለት ነው። takes the shape of the part of the container it occupies ማለት እንግዲህ የያዘውን የኮንቴነሩን ፓርት እንግዲህ ሼፕ ሊይዝ ይችላል ማለት ነው። ሊኩዊድ የምንለው ለምሳሌ በብርጭቆ ውሃ ብናስቀምጥ ውሃው የብርጭቆውን ሼፕ ይዞ ይቀመጥልናል ማለት ነው። ምክንያቱም ሊኩዊድ ፍሎ የሚያደርግ ነገር ስለሆነ ማለት ነው። ሊኩዊድስ አር ቬሪ ሃርድ ቱ ኮምፕረስ እንግዲህ ልክ እንደ ሶሊዶች ሊኩዊዶችም ኮምፕረስ ለማድረግ ኢትስ ቬሪ ሃርድ ናቸው ማለት ነው። ግን ስላይትሊ ኮምፕረስድ ይሆናሉ ማለት ነው። ስላይትሊ ኮምፕረስድ ዛን ሶሊድስ ማለት ነው። ኤግዛምፕል ሊኩዊድ አት ሩም ቴምፕሬቸር ኢንክሉድ ቤንዚን ኤንድ ዋተር እነዚህ ነገሮች
እንትን ናቸው ሳም ኤግዛምፕል ናቸው ማለት ነው። ሊኩዊድስ አት ሩም ቴምፕሬቸር ኢንክሉድስ እንግዲህ ሜታል ሜርኩሪ አት ሩም ቴምፕሬቸር ሊኩዊድ ነው ማለት ነው። ብሮሚን በት ኤሌመንትስ ጋሊየም ኤንድ ሲጂየም ሜልት ቱ ሊኩዊድ አት ቦዲ ቴምፕሬቸር እንግዲህ ጋሊየም እና ሲጂየም የምንላቸው ግን 37 ዲግሪ ሴንቲግሬድ ማለት ነው እንግዲህ ቦዲ ቴምፕሬቸር የምንለው ሜልት ይሆናሉ ማለት ነው። ጋዝ ኢዝ ፍሉድ ፎርም ኦፍ ማተር ነው ፍሉድ ፎርም ኦፍ ማተር ነው ግን ዳት ፊል ኤኒ ኮንቴነር ኢት ኦኩፓይስ ማለት ነው። ስለዚህ ምን ያደርጋል ማለት ነው የኮንቴነሩን ሼፕ ይይዛል ማለት ነው። ፊል የሚያደርገው ኤኒ ኮንቴነር ኢት ኦኩፓይስ ማለት ነው። እሱን የያዘውን ኮምፒውተር ኮንቴነር ሼፕ ይይዛል ማለት ነው። and can easily be compressed ይሆናል into much smaller volume ወደ ዝቅተኛ ቮሊዩም ኮምፕረስድ ማድረግ እንችላለን ጋዝ ማለት ነው። ኤግዛምፕል ኦፍ ጋዝ እንግዲህ ኦክሲጅን፣ ናይትሮጅን፣ ሂሊየም፣ ኒዮን፣ አርገን የምንላቸው ነገሮች ኤግዛምፕል ኦፍ ጋዝ ናቸው ማለት ነው። እንግዲህ ማተርን ክላሲፋይ ስናደርገው ደግሞ ማተር ክላሲፋይድ into two the first is mixture and the second is pure substance እንግዲህ mixture የምንላቸው two elements or two compounds or the one is element the other is compound that are mixed together ማለት ነው። mixed የሆኑት that not chemically but physically mix ያደረጉበት ነው ማለት ነው። pure substance የምንላቸው ደግሞ it is ኮምፓውንድ ኦር ኤሌመንት ሊሆን የሚችል ነገር ነው። እንግዲህ ሚክስቸሮች የምንላቸው ቫሪያብል ኮምፖዚሽን አላቸው። ኮምፖነንትስ ሪቴን ዜር ካራክተሪስቲክስ ፕሮፐርቲ እንግዲህ ኮምፖነንቶቹ የሚክስቸሮቹ ኮምፖነንት የራሳቸውን የሆነ ባህሪ ይይዛሉ ማለት ነው። ሪቴን ዜር ካራክተር ማለት ነው። ሜቢ separated into pure substance by physical method በፊዚካል ሜትድ ደግሞ ሰፓሬት ይሆናሉ ማለት ነው። ሰፓሬት ይሆናሉ to the original substance ማለት ነው። ኬሚካል ሚንስ ሳያስፈልግ ማለት ነው። እንግዲህ mixture of different composition may have widely different properties ስለዚህ በጣም ዲፍረንት ኮምፖዚሽን ያለው ሚክስቸር ዋይድሊ ዲፍረንት ፕሮፐርቲ ሊኖረው ይችላል ማለት ነው። እንግዲህ ፒውር ሳብስታንስ የምንለው ደግሞ ፊክስድ ኮምፖዚሽን አለው። cannot be separated into simpler substance by physical means but by chemical means ወደ simpler compound simpler element እንትን ሊል ይችላል። ግን ኤሌመንቶች ግን cannot be separated into the other element የሚለውን ኤክሰፕሽናል መያዝ ይኖርብናል ማለት ነው። can only be changed in identity and properties by chemical method በኬሚካል ሜትድ ብቻ ቼንጅ ሊሆኑ ይችላሉ ማለት ነው። and property do not vary ፕሮፐርቲያቸው ደግሞ የፒውር ሳብስታንስ ቫሪ አያደርግም ማለት ነው። እንግዲህ ሚክስቸር የምንለውን ሆሞጂነስ ሚክስቸር እና ሄትሮጂነስ ሚክስቸር ብለን እንከፍለዋለን። ሆሞጂነስ ሚክስቸር የምንለው have the same composition throughout and components are indistinguishable ናቸው። በአይናችን ወይም በእኛ ሴንስ ኦርጋን ዲቴክት ማድረግ አንችልም። ኢቭን በማይክሮስኮፕ ሌቭል ራሱ እነዚህን ማየት አንችልም። ሆሞጂነስ ሚክስቸሮችን ግን ስቲል they are mixes within separately ማለት mixed within physically ነው mixed የሆኑት በፊዚካል ሚንስም አሁንም ሴፓሬት ልናደርጋቸው እንችላለን ማለት ነው። እንግዲህ have the same composition ስንል ግን ፊክስድ የሆነ ኮምፖዚሽን አላቸው ማለት አንችልም። ለምሳሌ ፒውር የሆነ ዋተር የትም ቦታ ብንወስደው ከለሩም ሊለወጥ አይችልም። ያለው ፕሮፐርቲ በሙሉ ሊለወጥ አይችልም። እንግዲህ እንትን ኢንቫይሮንመንቱን እንትን ሳንል ማለት ነው። ስለዚህ ይሄኛው ግን ሆሞጂነስ ሚክስቸር ግን ያንዱ ሳብስታንስ ከፍ ካለ ዝቅ ካለ ያለው ፕሮፐርቲ ቫሪ ያደርጋል ግን ሴም ኮምፖዚሽን አለው ማለት ነው። እንግዲህ ሄትሮጂነስ ሚክስቸር የምንለው ደግሞ do not have the same composition throughout and components are
ዲስቲንጉሽብል ልናያቸው በአሁን ኔክድ አይ ልናየው የምንችለው ነገር ነው ማለት ነው። ፒውር ሳብስታንስ አሁንም በሁለት ይከፈላል፣ ኮምፓውንድ ኤንድ ኤለመንት ተብሎ ማለት ነው። እንግዲህ ኮምፓውንድ የምንለው ደግሞ ካምፒ ዲኮምፖዝድ ኢንቱ ሲምፕለር ሳብስታንስ ባይ ኬሚካል ቼንጅ ኦልዌይስ ኢን ዲፋናይት ሬሾ ማለት ነው። ዲፋናይት በሆነ ሬሾ ሬሾቸው ሊቀያየር አይችልም። የአንድ ኮምፓውንድ ሬሾ ዲፋናይት ይሆናል፣ ሊቀያየር አይችልም። ይህ እንግዲህ ቀይረን ሌላ ሬሾ ሰጥተን ያን ኮምፓውንድ ማምጣት አንችልም ማለት ነው። መልሰን ዲፋናይት የሆነ ሬሾ አለው ማለት ነው። እንግዲህ ኢንቱ ሲምፕለር ኮምፓውንድ ኦር ኤለመንቶች ዲኮምፖዝ ሊሆን ይችላል በኬሚካል ሚንስ። እንግዲህ ኤለመንት የምንለው ደግሞ ካንኖት ቢ ዲኮምፖዝድ ኢን ሲምፕለር ሳብስታንስ ባይ ኬሚካል ቼንጅ፣ በኬሚካል ቼንጅ ይሁን በፊዚካል ቼንጅ ወደ ሲምፕለር ሳብስታንስ ዲኮምፖዝ አይሆንም ማለት ነው። እንግዲህ ለዛሬው በፓርት 1 ይህንን አይተናል፣ ዩኒት 1 ፓርት 1 ማለት ነው። ቀጣይ ደግሞ ከፊዚካል ኤንድ ኬሚካል ፕሮፐርቲ ጀምረን እናያለን። ኢንተረስቲንግ የሆነ ፓርት ነው ማለት ነው። ፓርት 2 ደግሞ ያንን ፓርት 2ንም እንድታዩት ጋብዛችኋለሁ። ለዛሬ ከዚህ ይበቃናል። ፕሊዝ ሰብስክራይብ አድርጉ፣ አበረታቱኝ። ሀሳብ አስተያየት ካላችሁ ደግሞ ሀሳባችሁን አስተያየታችሁን እቀበላለሁ። ሰላም ጤና ለእናንተ ይሁንላችሁ። ቻው።